ሰላም ሰላም እንደምናላችሁ የተወደዳችሁ እግዚአብሔር ቤተሰቦች ኔ እግዚአብሔር ሰው ነብይ ደረሰነኝ በአሜሪካን አገር በዴንቨር የሚኖርንን ሁለተኛውን ኮንፈረንሳችንን ኦገስት 16 17 18 እናደርጋለን። በዚህ ፕሮግራም እያንዳንዳችሁ በዛ አካባቢ የምትኖሩ በዛ ስቴት የምትኖሩ በመላው አሜሪካ የምትኖሩ ይህን ፕሮግራም ያያችሁ ሁሉ እዛ ፕሮግራም ላይ እንድትመጡ እግዚአብሔር አምላክ ቀንበር የሚሰብርበት መርገም የሚሰበርበት የታመሙ የሚፈወሱበት የታሰሩ የሚፈቱበት የሳተ የሚመለስበት እግዚአብሔር በኃይሉ ችሎት ትልልቅ ነገሮች የሚያደርጉበት ፕሮግራም ነው። ዴንቨር ላይ ኦገስት 16 17 18 ከአርብ እስከ እሁድ ድረስ ፕሮግራማችን ይኖራል። በዚህ ፕሮግራም ላይ ሁላችሁንም ጋብዣለሁ። እግዚአብሔር ድንቅ ነገር ያደርጋል። ጥያቄያችሁ ይመለሳል። ሁላችሁንም በዛ ጋብዣለሁ። ተባረኩ። Come on, professor. Yeah, may I attack? Oh, yeah, professor. You give him a first. And this is what I say. Yes, yes. Oh. I'm quite a bit. Oh. Free, free, free man. No. Balabitin. And, hulet, sost, arat, lujoch, ayyo. Sine, lujoch, ayyo. Arat, lujoch, ayyo. Arat. Tad, roe, police, ayyo, ayyo. ባለሽ ምንድን ነው የሚሰራው? ፖሊስ ነው። ዳንኤል የሚባል ልጅ አያለሁ። ዳንኤል የመጀመሪያ ልጅ ማካቲያ ሩሳፋ። ታላቅ ትንቢታዊ ጉብኝት በምድረ አሜሪካ ዴንቨር ኦገስት 16 17 18 ስፒሪት ሃዝባንድ ስፒሪት ዋይፍ ስማ ያለው ተመስገን ናት የጠራች ስሜ ነው። አንድ ሁለት ሶስት ልጆች አያለሁ። የራሴ ናቸው። ሁለት ወንድ አያለሁ። ሁለት ወንዶች አንድ ሴት አያለሁ። ፋራ ያባጋ በአሜሪካን አገር በዴንቨር የሚኖርንን ሁለተኛውን ኮንፈረንሳችንን ኦገስት 16 17 18 እናደርጋለን። ኢትዮጵያ ብዙ ወፍተና ብዙ ፍሰሳችሁ ማይሳካላችሁ። ሰንጋላ ወሮሩ ለማክሰኞ ለሐሙሱ ምንግና አወረደች። እሺ አወረደች። ሉክ ሄር ሉክ ሄር እግሯ ለመጀመሪያ ጊዜ በአሜሪካ የተዘጋጀ ልዩ ኮንፈረንስ። ሉክ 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 This is a power of God. ኦገስት 16 17 እና 18 Jesus Christ of now. Come on. Jesus. Power, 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 power. This is a fire of Jesus. The heresy here. ዴንቨር ላይ ኦገስት 16 17 18 ከአርብ እስከ እሁድ ድረስ ፕሮግራማችን ይኖራል። በዚህ ፕሮግራም ላይ ሁላችሁንም ጋብዣለሁ። እግዚአብሔር ድንቅ ነገር ያደርጋል። ጥያቄያችሁ ይመለሳል። ሁላችሁንም በዛ ጋብዣለሁ። ተባረኩ።